እግዚአብሔር ስም የተባረከ ይሁን። ሰፋ አድርጎ ወንድማችን ያሬድ አቀርቦልናል። በመቅደሱ መቅደሱና በመቅደሱ ውስጥ ያሉ ነገሮችን በሶስት ክፍል የተቀመጡ እግዚአብሔር የመረጣቸው ቃዎች፣ እግዚአብሔር የፈለጋቸው ቃዎች ምን ምን አይነት እንደሆኑ በዝርዝር ያስቀመጠልን ቤተ ቅድስተ ቅዱሳን ውስጥ ያለውን መቅደስ ውስጥ ያለውና አደባባይ ያለውን ቃዎችን የእግዚአብሔር ምርጫዎች ነግሮናል ማለት ነው። ተጨማሪ ወንድማችን ባዩ በስፋት የተነሳውን ነገር ምናልባት አጥራጥር አድርጎ ከመድገም ያለፈ ነገር ላይሆን ይችላል። የመቅደስ ሥራ የተጀመረው እንደተባለው ከግብጽ ግዞት ነጻ ከወጡ በኋላ እስራኤላውያን እየተጓዙ ሲና ተራራ ላይ በደረሱ ጊዜ የተጀመረ እንደሆነ መጽሐፍ ቅዱስ በትክክል ይነግረናል። አሁን አጽንኦት ልሰጠው የምፈልገው ነገር ምንድነው? በሰው ፍላጎትና ፈቃድ ያልተሰራ ነገር መሆኑ በደንብ ትኩረት መስጠት አለበት። በእግዚአብሔር ፈቃድ፣ በእግዚአብሔር ፍላጎት፣ እግዚአብሔር ይሄንን ይምሰልልኝ ብሎ ባዘዘው መሰረት የተሰራ እንደሆነ በደንብ ማስተዋል ያስፈልጋል። በተለይ አሁን ቤተ መቅደስ ይያልን ከመንጠራቸው የተለያዩ አካሎች ወይም የተለያዩ እምነት ውስጥ ያሉ ሰዎች ቤተ መቅደስ ይያሉ ከመጠሯቸው ነገሮች ጋር በደንብ ለማነጻጸር የሚያመቸን ይሄንን ነገር سنገነዘብ ነው። እና እግዚአብሔር ነው ሐሳቡን ያመጣው፣ እግዚአብሔር ነው ንድፉን ያዘጋጀው። ይሄ ንድፉንና ሐሳቡን ማምጣት ብቻ ሳይሆን እንዲሰሩ ያደረጋቸው መገልገያዎች ራሳቸው የሚቀመጡበትን ቦታ ሳይቀር እንኳን የወሰነው ማን ነው? እግዚአብሔር ነው። ይሄ በደንብ መታየት ያለበት ነገር ነው። ዘጸአት ምዕራፍ 40 ብንመለከት ታቦቱን እዚህ አኑረው፣ የዕጣን መሠዊያውን እዚህ ቦታ አስቀምጠው፣ የገበታ ህብስቱን እዚህ ቦታ አስቀምጠው፣ የነሐሱን ሰን እዚህ ቦታ አስቀምጠው እያለ ዝርዝር መመሪያ ሲሰጣቸው የምናገኘው እግዚአብሔር ነው። ይሄ ማለት ምን ማለት ነው? ሰው እነዚህን ነገሮች እንኳን በእግዚአብሔር ፈቃድ ተሰሩ ብሎ ፈለገበት ቦታ ላይ ወስዶ ምን ማድረግ አይችልም? ማስቀመጥ አይችልም። ታቦቱን አውጥቶ አደባባይ ውስጥ ማስቀመጥ አይችልም። የህብስት ገበታውን አውጥቶ ወስዶ ቅድስተ ቅዱሳን ውስጥ ማስቀመጥ አይችልም። የመታጠቢያ ሰን ተብሎ የተሰጠውን ነገር ከመሠዊያው ፊት አስቀድሞ ማስቀመጥ እንኳን አይችልም። እያንዳንዱን የሚቀመጡበትን ቦታ ወስኖ የሰጠው እግዚአብሔር እንደሆነና እነ ሙሴም ደግሞ ይህን ሁሉ ሰርተው ካጠናቀቁ በኋላ ቅድም ያሬድ ያነበበው ክፍል ላይ ዘጸአት ምዕራፍ 40 ቁጥር 33 ላይ የእግዚአብሔር ክብር ደመና ወርዶ ጋረዳቸው፣ ማንም ሰው እንኳን ወደ መቅደሱ ሊገባ አልቻለም የሚለው ነገር የተነገረው እግዚአብሔር እንደፈለገው ነገሩ ምን ስለተደረገ ነው? ስለተከናወነ ነው። ሌሎች የመጽሐፍ ቅዱስ ክፍሎችም ውስጥ ሙሴ ሥራዎቹን ሰርቶ ካጠናቀቀ በኋላ ወደ እግዚአብሔር ፊት ቀርቦ እግዚአብሔር የማረጋገጫ ሐሳብ እንደሰጠው የሚናገርበት ክፍል አለ። ስለዚህ የዳመናው መውረድ ዝም ብሎ አይደለም። እግዚአብሔር ያልኩት ነገር ባልኩት መንገድ ተሰርቷል፣ ስለዚህ ከዚህ በኋላ ተገልገሉበት፣ ተጠቀሙበት የሚል ማረጋገጫ የሰጠበት እንደሆነ ይሄን በደንብ ማስተዋል ያስፈልጋል። እኔ በዚህ ውስጥ ትኩረት መስጠት የምፈልገው ነገር ምንድን ነው? ታቦት የተባለው ክፍል ምዕራፉን ሲነበብ በደንብ ግልጽ በሆነ መንገድ ይገኛል። እያንዳንዱ የጣን መሠዊያ፣ መቅረዝ፣ የመታጠቢያ ሰን የሚባሉት ነገሮች ሲነበቡ የሚገኝ ነው። ምዕራፉ የተነገረው ምዕራፍ ስለሆነ እኔ ይቺ የመታጠቢያ ሰን የምትባለው ነገር ጋር እንትን ልበል እስኪ። ያሬድ አንብቦታል። ካህን የተባለው በእግዚአብሔር የተመረጠው አገልጋይ እንኳን እግዚአብሔር የወደደውንና የፈቀደውን አይነት መስዋዕት ለማቅረብ ቢፈልግ ቀጥ ብሎ እንደመጣ የሚያገኘው የሚቃጠለው መስዋዕት መሠዊያ ነው። ገና እንደገባ ሲያገኘው የሚያገኘው የሚቃጠለው መስዋዕት መሠዊያ ነው። መስዋዕቱን አመጥቶ ላይ ያቀርባል። እሱን አልፎት ሄዶ ትንሽ ቃናት እኮ ጎርጓዳ ሳህን ነገር ነው የምትመስል ነገር ናት። እዚያ ውስጥ ውሃ ተቦልቷል። እዛ ውስጥ እጁንም እግሩንም ምን ያርግ ይላል? ይታጠብ። እሱን ሳይታጠብ መስዋዕት ቢያቀርብ ምን ይሆናል ነው የሚለው? ይሞታል ይላል። እንግዲህ በእይታ ትንሽ የምትመስለው ነገር
ከታቦቱ አንጻር سنመለከታት ከጸላቱ አንጻር سنመለከታት ትንሽ የምትመስለው ነገር አገልግሎቷ ግን ከሌላው ያነሰ አይደለም። እሷ ባትኖር ሁሉም ነገር ሁሉም አገልግሎት ይቆማል። የሚቃጠለው መስዋዕት ቢኖር የሚያቃጥለው ካህን ቢኖር የሚቃጠልበት ስፍራ ቢኖር ትርጉም የለውም። ያቺ የነሐሰን የመጣጠቢያ ሰን መኖር አለበት። የህብስት ገበታው ባይኖር የሌላው አገልግሎት ሁሉ ምን ይሆናል? ይቆማል። ስለዚህ አይሰምርም። ምክንያቱም ራሱ አንድ የመስዋዕት አይነት የሚቀርብበት መገልገያ ስለሆነ መስዋዕቱ ሁሉ ተከናውኖ ካህኑ ደም የሚረጭበት ታቦቱ ከሌለ በታቦቱ ላይ የተጋረደው የስርየት መክደኛ ከሌለ ትርጉም የለውም። አንዱ ያለ አንዱ የሚሰጠው የተሟላ አገልግሎት የለም። ይሄ በደንብ መታወቅ አለበት። አንዱ ያለ አንዱ ምንም አይነት አገልግሎት ሊሰጥ አይችልም። ይሄ አሁን በድጋሚ መናገር እንፈልገው አንዱ በሌለበት ሌላው ጥቅም ላይ የሚውልበት ምንም አይነት አሰራር መጽሐፍ ቅዱስ ውስጥ አናገኝም። አንደኛው ይሄ ነው። ሁለተኛው ማየት መፈልገው ነገር ምንድነው? ሐሳቡን ለማጠንከር ጸላት የሚባለው ነገር ነው። ያሬድ ሐሳቡን አንስቶታል። እኔ ግን አንድ ቦታ ነገር መጨመር ፈልጌ ነው እዛ ላይ። ሌሎቹ የመገልገያ እቃዎች በሙሉ የተሰሩት በነባስ ላይ ነው። ሰው ነው የሰራቸው። ከሰው ውጪ የሆነ አካል የተሳተፈበት ስራ የለም። ዲዛይኑን በማውጣት እግዚአብሔር ነው። ስራውን ተግባራዊ በማድረግ እነባስ ላይ ናቸው። ሰዎች ናቸው የሰሩት። ጽላቱ ጋር سنመጣ ግን የሁለት ወገኖች አሻራ ያረፈበት መገልገያ ነው። ከሌሎቹ መቅደስ ውስጥ ካሉትም መገልገያ ተብሎ ከተሰጡትም ነገሮች ለየት የሚል ነገር ያለው ጽላቱ ላይ ነው። የሁለት ወገን አሻራ አለበት። እግዚአብሔር ሙሴን ምን ብሎ ነው የጠራው? የነገረው ጠርበህ ወደኔ ይዘህ ና እኔም እጽፍባችኋለሁ። የመጀመሪያው እኔ እጽፍባችኋለሁ ነው ያለው። ይሄንን ክፍል ብናነበው ጥሩ ነው። ዘጸአት 31 ቁጥር 18 ላይ እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። እግዚአብሔርም ከሙሴ ጋር በሲና ተራራ የተነጋገረውን በፈጸመ ጊዜ ከተነጋገሩ በኋላ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ከላይ ከፍ ብለን ስናነብ ሁለት የጽላቶች ጠርበ ወደኔ ይዘና 34 ላይ ሁለት የድንጋይ ጽላቶች እንደፊተኞቹ አድርገ ጥረብ ተሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸው አለው። መጨረሻው ቁጥር ላይ ስንመጣ አሁን ሙሴ ያነበበው ክፍል ላይ ስንመጣ ደግሞ በእግዚአብሔር ጣት የተጻፈባቸውን ሁለት የመስክር ጽላት ሰጠ። ስለዚህ ሙሴ ጠረበ፣ እግዚአብሔር ጻፈ። ሁለቱ ተዋዋዮች ውላቸውን ያሰፈሩበት ሰነድ ነው ጽላት የሚባለው። ዛሬም ጽላት እንዲኖር ካስፈለገ የሁለት ተዋዋይ ወገኖች ፊርማ ያስፈልጋል። የሁለት ተዋዋዮች አሻራ እላው ላይ መቀመጥ አለበት። ምክንያቱም እንደሱ ነው የሆነው። አንዳንድ ጊዜ እንዲህ የሚባል ነገር እንሰማለን። ሙሴ መጀመሪያውን ጽላት ከሰበራቸው በኋላ ሁለተኛ ጽላት እንዲቀርጽ እና እንዲጽፍበት እግዚአብሔር አዞታል። ስለዚህ ዛሬ የሚቀርጸው የሚባል ነገር ይነገራል። ዛሬ የሚንቀርጸው ሙሴ በተሰጠው ስልጣን መሰረት ነው። ያ ስልጣን ለኛ ስለተወረደልን ነው። እንደሱ የሚባል ነገር ይባላል። ይሄንንም ዘጸአት ምዕራፍ 34 ምንም ዘዳግም ምዕራፍ 10 ከቁጥር 1 እስከ 5 ያለው ብናየው ጥሩ ነው። ዘዳግም ምዕራፍ 10 ከቁጥር 1 ጀምሮ ያለው በዚያን ጊዜ እግዚአብሔር እንደ ፊተኞች ያሉትን ሁለት የድንጋይ ጽላቶች ጠርበህ ወደ እኔ ወደ ተራራው ውጣ፣
ለአንተም የእንጨት ታቦት ስራ። በሰበርካቸውም በፊተኞቹ ጽላቶች የነበሩትን ቃሎች እነዚህን በእነዚህ ጽላቶች እጽፋለሁ በታቦቱም ውስጥ ታደርጋቸዋለህ አለኝ። ከግራር እንጨት ታቦቱን ሰራው። እንደፊተኞቹም ሁለት የድንጋይ ጽላቶች ጠረብኩ። ሁለቱንም ጽላቶች በእጄ ወደ ተራራው ወጣው። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የተናገራቸውን 10ቱን ቃላት ቀድሞ ተጽፈው እንደነበረ በጽላቶቹ ላይ ጻፈ። እግዚአብሔርም እነርሱን ለእኔ ሰጠኝ። ተመልሼም ከተራራው ወረድኩ። ጽላቶቹንም በሰራሁት ታቦት ውስጥ አደረኳቸው። እግዚአብሔርም እንዳዘዘኝ በዚያ ኖሩ ይላል። ስለ ሁለተኛው ጽላት ነው የሚናገረው። ሙሴ የመጀመሪያውን ከሰበረ በኋላም ሁለተኛውን እንዴት እንደተሰራ ዝርዝር አሰራሩን ነው የሚናገርበት። ጠርበ አምጣለኝ እንደፊተኞቹ፣ እኔም ጠርቤ ወሰድኩ። እግዚአብሔር መጀመሪያ እንደተጻፉት ያሉ ጽሑፎቹን አሁንም እናረገበት ጻፈባቸው። እነሱንም ለእኔ ሰጠኝ፣ እኔም በታቦት ውስጥ አስቀመጥኳቸው ነው የሚለው። በመጀመሪያው ጽላትም ሆነ በኋለኛው ጽላቶች ላይ የምናገኘው የእግዚአብሔር ጽሑፍ እንጂ የሰው ጽሑፍ አይደለም። ስለዚህ እንደዚህ እዚህ ይሄኛውን አሁን ጽላት የሚለውን ነገር ትኩረት ሰጥቼ መናገር የፈለኩት ለምንድን ነው? ጽላት የሚባለው አንደኛ ከሌሎች እቃዎች ለየት ባለ መንገድ በሁለት ወገን የተሰራ መገልገያ እንደሆነ ለማሳየት፣ ሁለተኛ ደግሞ ጽላት የሚለውን ነገር ለመጠቀምና ጽላት ብሎ ለመጥራት እንኳን የሁለት ወገኖች አሻራ ሊኖርበት ግድ እንደሆነ የሚያዳምጠን የሚሰማን ሰው ሁሉ ግንዛቤ እንዲኖረው ለመጠቆም ነው። ከነዚህ ውጪ በሆነ መንገድ የሚሰራ የትኛውም ነገር ጽላት የሚለውን ስም እንኳ ለመያዝ ብቁ አይሆንም። ይሄ ነው እንግዲህ ቀደም ሲል እንዳነሳሁት እነዚህ ሁሉ ነገሮች አንድ ላይ በተገኙበት ስፍራ የሚካሄድ አገልግሎት ነው። ለእግዚአብሔር የሚቀርብ አገልግሎት ተብሎ የሚጠራ ወይም ለእግዚአብሔር የሚቀርብ መስዋዕት ተብሎ ሊጠራ የሚችለውና እነዚህን ነገሮች በደንብ ማስተዋል ያስፈልጋል። እና ወደ አዲስ ኪዳን ስንመጣ እነዚህ ነገሮች አሉን ወይ ብሎ ራስን መጠየቅ ያስፈልጋል። ምክንያቱም የአንዱ በሌለበት ሰባት መገልገያዎች፣ ከሰባቱ አንዱ በጎደለበት አገልግሎት የለም። ሰባቱም ተሟልተው እግዚአብሔር የመረጠው የሌዊ ነገድ ካህን ከሌለ አገልግሎት የለም። ምክንያቱም ታቦት የሚለው ነገር ወይም ቤተ መቅደስ የሚለው ነገር የተሰጠው ብሉይ ኪዳናዊ በሆነ አገልግሎት ውስጥ በሌዊ ካህናቶች አማካኝነት አገልግሎት የሚፈጸምበት ስፍራ ስለሆነ ወደፊት እናየዋለን ሰፋ አድርገን። በነገራችን ላይ እዚህ ጋር ስለ ጽላቱ እግዚአብሔር ምንድን ነው ያለው? በእነዚህ ቃሎች መጠን ከህዝቡ ጋር አለ የሚለው እግዚአብሔር ሙሴን በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርግ ያለሁና እነዚህን ቃሎች ጻፍ። አሁን ይኸው ጽላቱ አላማው ምንድን ነው? ጽላቱ ከድንጋይ የተሰራው ጽላት እግዚአብሔር የነካው ጽላትን እኮ ሙሴ ሰብሮ ጥሎታል ምድረ በዳ አይደል እንዴ? አላማው ምንድን ነው? አሁን እግዚአብሔር ነው የሰጠው የመጀመሪያውን ትዝ ይላችሁ እንደሆነ ያንን ጽላት ይዘን ብንስመው ጉማደ ጽላቱ ብለን ወዲያ ወዲህ ብናረገው ምንም ትርጉም የለውም። እንደውም ሰብሮት ጥሎት ጣዖት ላይ ጥሎት ነው የሄደው። ህዝቡም አልፈለገውም። እንደገና ደግሞ ቀርጾ አመጣ። ምንድን ነው አላማው? በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር በላዩ ላይ ካለው ውሉ ማለት ነው። እነዚህ 10 ቃሎች ከእናንተ ጋር ምን አደርጋለሁ? ኪዳን አደርጋለሁ። ይህን ስለ ጣሱ አይደል መከራቸውን ያዩት። ስለዚህ እንትኖቹን ጽላቱን ማብዛት ትርጉም የለው ማለት ኪዳኑን መጻፍ አስሬ አትግደል የሚለውን በ44 ድንጋይ ላይ ብትጽፈው ምንም ትርጉም የለውም። 10 ቃሎች ደጋግመህ ብታበዛቸው ትርጉም የለውም። እግዚአብሔር የፈለገው እነዚህ ውል የገባንባቸው ውሉ የሰፈረው ድንጋይ ላይ ስለሆነ ጽላት ላይ ስለሆነ በእነዚህ ቃሎች መጠን ነው ከእናንተ ጋር ምኖረው ነው እግዚአብሔር እያለ እንጂ ድንጋዩን እንዲያከብሩት ወይ ደግሞ እሱ እንዲንከባከቡት አይደለም። እና ይሄ ባዩ የተናገረ ይሄ መሰመር አለበት ብዬ ስላሰብኩ የእግዚአብሔር ስም የተባረከ ይሁን። በጣም ዛሬ ሰፊ ትምህርት ነው እየተማርን ያለ ነው። ከዕብራውያን ምዕራፍ 8 ላይ በመነሳት ነው ይሄንን ትምህርት እየተመለከትን ያለ ነው። ምዕራፍ 8 ላይ ስለ ቤተ መቅደሱ ስለሚያወራ የብሉይ ኪዳንና የሐዲስ ኪዳን ቤተ መቅደስ እዛ ላይ በንጽጽር ስለቀረበ
ከዕብራውያን ምዕራፍ 8 ጀምረን ነው እንግዲህ ይሄንን እየተነጋገርን ያለ ነው። ትንሽ እኔም እዚህ በቤተ መቅደሱ ውስጥ ስላለው ነገር ስትናገሩ ልቤን እየነካችሁት ነበርና ወንድማችን ባዩ አንተ ይቅርታ ወንድማችን ያሬድ የቤተ መቅደስ ቃዎች የተቀመጡበትን በቅድስተ ቅዱሳን በመቅደስና በአደባባዩ ላይ ያሉትን በዝርዝር አስቀመጣቸው። እንግዲህ እንደተማራችሁት በባዩ ደግሞ አንድ ነገር ደግሞ አይተናል ማለት ነው። ተማርነው አንዱ ያላንዱ አይሆንም። ለምሳሌ የናስ መሰውያው በሌለበት መታጠቢያው ቢኖር ትርጉም የለው። መታጠቢያው ኑሮ የናስ መሰውያው ቢኖር ትርጉም የለው። የናስ መሰውያው ማነው የመታጠቢያ ስለኑ ያ ውሃው ኑሮ ታቦቱ ከሌለ መቅደሱ ከሌለ ትርጉም የለው። ስለዚህ አንዱ ለአንዱ ተመጋጋቢዎች ናቸው። ቤተ መቅደሱን ሙሉ የሚያደርጉት እነሱ ናቸው። ስርዓተ አምልኮውን ሙሉ የሚያደርጉት እነሱ ናቸው። የእግዚአብሔርን ህልውና ሙሉ የሚያደርጉት እነሱ ናቸው። ማለት እነዚህ እቃዎች ብቻ ሳይሆን እቃው ኑሮ መስዋዕቱ ከሌለ ትርጉም የለው። መታጠቢያው ኑሮ ውሃው ኑሮ ካህኑ ከሌለ አምልኮ የለም። ህዝቡ ራሱ ከሌለ እስራኤል ከሌለ መቅደሱ ብቻው ምንም አያደርግም። እግዚአብሔር ይሄን ሁሉ የሚያደርገው ከእስራኤል ጋር ህብረት ማድረግ ነው የሚፈልገው። እነዚህ ነገሮች ሁሉ ከእግዚአብሔር ጋር ያላቸው ከእግዚአብሔር ጋር እግዚአብሔር ከእስራኤል ጋር ይቅርታ እግዚአብሔር ከእስራኤል ጋር ያለውን ግንኙነት ነው የሚያሳዩት። እስራኤል ከሌለስ ቤተ መቅደሱ ትርጉም የለው፣ መሰውያው ትርጉም የለው፣ ናሱ ትርጉም የለው፣ ታቦቱ ትርጉም የለው። ስለዚህ ይሄ በጣም በሚገባ ከወንድሞቼ ያገኘነው ትምህርት ነው። መጽሐፍ ቅዱስም የሚያስተምረን ይህንን ነው። ይሄ ከተሟላ ነው ብሉይ ኪዳንን ብሉይ ኪዳን ቤተ መቅደሱን ቤተ መቅደስ የሚያሰኘው። ወደ ታቦት ስንመጣ ከኛ ጋር ብዙ ጊዜ ታቦት እንዳለን ስለ ታቦት ይወራልና መጽሐፍ ቅዱሳዊ የሆነውን ብሉይ ኪዳናዊ የሆነውን ታቦት በደንብ ማወቅ አንዱ ጥሩ ነገር ነው ብዬ አስባለሁ። ስለዚህ ቁጥር ዘጸአት ምዕራፍ 25 ቁጥር 10 ላይ ከግራር እንጨት ታቦትን ይስሩ ያለ ማን ነው? እግዚአብሔር ነው። ስለዚህ ከሌላ ነገር ታቦት እንዲሰራ እግዚአብሔር አልፈለገም። አንድ ይህንን ያዙ፣ ከምትፈልገው እንጨት ሰርተህ አንጣ አላለውም ሙሴን። ከግራር እንጨት የግራር እንጨት የመረጠ ማን ነው? እግዚአብሔር ነው። ይሄ ሊከበር ይከባል። አንዱ የክርስትና መርህ እኮ እግዚአብሔር ያለውን ብሏል ብሎ መቀበልና ማመን ነው። ሌላው በታቦቱ ከግራር እንጨት ከሆነ ተጨማሪ ታቦቱ ላይ ያለው ወርቅ ነው። ስለዚህ ሌላ ባይድ ነገር እግዚአብሔር እንዲጨምር አልፈለገም ማለት ነው። ግራር እንጨቱ ላይ የፈለገው ምን ነው? ወርቅ ነው። በውጭና በውስጥ ምን አርጋው በወርቅ ለብጠው የሚል ነገር አለ። ስለዚህ ታቦት ከግራር እንጨት ይሰራል፣ በወርቅ ይለበጣል። ርዝመት አለው፣ 2 ክንድ ተኩል ርዝመት፣ 1 ክንድ ተኩል ወርድ፣ 1 ክንድ ተኩል ደግሞ ቁመት አለ። ይህን ካላሟላ ታቦት ታቦት አይሆንም። ሙሴ ይህን ማሟላት መቻል አለበት። ማን ያዘዘ ስለሆነ? እግዚአብሔር ያዘዘው ስለሆነ። ዝም ብለን ታቦት ብለን እንደ ቀላል ነገር የምናወራው ጉዳይ አይደለም። መቅደስ ብለን እንደ ቀላል ነገር የምናወራው ነገር አይደለም። የማን ቃል ስላለበት? የእግዚአብሔር ቃል፣ የእግዚአብሔር ትእዛዝ ስለሆነ ስለ ታቦት ያለን መረዳት አገራችን ላይ በጣም የወረደ ነው። የወረደም ስለሆነ ይመስለኛል በየአካባቢው ታቦት ርካሽ የሆነ ወይ ዝም ብሎ ቀላል ነገር የሆነው። ታቦት ሞልቷል እኛ አገር ማለት የታቦት የሚባል በለው አይደል? ምግን መጽሐፍ ቅዱሳዊ ያልሆነ ታቦት መሆኑ ከዚህ ማየት ትችላላችሁ። እያንዳንዱ ማለት ይሄ የታቦቱ አካል በወርቅ የተለበጠ ነው። መጽሐፍ ቅዱሳዊ የሆነው ታቦት በወርቅ የተለበጠ ነው። ከግራር እንጨት የተሰራ ነው። ርዝመቱ 2 ክንድ ነው እንደነገርኳችሁ። ቁመቱ 1 ክንድ ተኩል ነው። ወርዱ 1 ክንድ ተኩል። ይሄንን ማሟላት መቻል አለበት። ይሄ ብቻ አይደለም፣ 2 መሎጊያዎች መኖር መቻል አለባቸው። ከግራር እንጨት ነው እነዚህም የሚሰሩት። ከብረትም አላለም እግዚአብሔር፣ ከግራር እንጨት ነው ያለው። ይህን ያለው ማን ነው? እግዚአብሔር ነው የሚለውን ነገር እንድታስተውሉ እንፈልጋለን። ከወንድሞቻችን በደንብ የተማርነው ስለሆነ ዛሬ ሀገራችን እያደናገረ ያለን መጽሐፍ ቅዱሳዊ ያልሆነ ታቦት ስለበዛ ነው። እውነቱን እንነጋገር ከተባለ ሰዎች በዘፈቀደ የሚሰሩት ታቦት ሞልቷል። እግዚአብሔር ያልተናገረው እግዚአብሔር ስሩልኝ ያላለው ታቦት ሞልቷል። ስለዚህ መጽሐፍ ቅዱሳዊ ታቦት እግዚአብሔር ስሩልኝ ያለው ዲዛይኑን እግዚአብሔር ያወጣው ታቦት ነው። ሌላው ከወርቅ ብቻ አንድ ደግሞ የስሬት መክደኛ አለ ታቦቱ ላይ። ታቦቱ ከግራር እንጨት ተሰርቶ በወርቅ በውስጥና በውጭ ተለብጦ የስሬት መክደኛ ከሌለው ታቦት ሊሆን አይችልም። ይህን ማሟላት መቻል አለበት። ራሱ አንዱን እንኳን እግዚአብሔር ቤተ መቅደስ ውስጥ ያለውን ታቦት እንኳን ብንመለከት እጅግ አንዱ ከአንዱ ሊለይ አይችልም ማለት ነው። ዝም ብሎ እንደው ከናስ የናስ ታቦት የሚባል ነገር የለም። በነገራችን ላይ የወይራ ታቦት የሚባል የለም። ይሄ
አንዳንድ ለአስማት ይሄ መልካዮ በሚባል ባለጠልሰሙ ላይ የታወት አይነት አለ፣ የጽላት አይነት አለ። እና ከወይራ ከምን ከምን ይላል ከእንደዚህ አይነት ታወት የተሰሩ ከናስ የናስ ታቦት የእብነበረድ ታቦት የእብነበረድ ታቦት የሚባል ነገር የለም። የወርቅ እንኳን ብቻውን አይሆንም። ይሄን ልብ በሉ። ግራር ከሌለበት ወርቅ ብቻውን ታቦት መሆን አይችልም ማለት ነው። ግራሩን ብቻውን ታቦት መሆን አይችልም። ስለዚህ የስሬት መክደኛም ከሌለው ታቦቱ ምን መሆን አይችልም? ታቦት መሆን አይችልም። በስሬት መክደኛው ላይ ኪሩቤል ሁለት ኪሩቤሎች አሉ። እነሱም ከሌሉ ታቦት መሆን አይችልም። ልበሉ ዜሮ ነው። ይህን ያህል ርቀት ተሄዶ ለምሳሌ ከግራር እንጨት ታቦት ተሰርቶ በወርቅ በጥሩ ተለብጦ የስሬት መክደኛ ተቀምጦለት ኪሩቤል ከሌለው ከወርቅ የተሰራ ሁለት ኪሩቤል ከሌለው ዜሮ ይሆናል ማለት ነው። ይህን ያዙልኝ። ኪሩቤል ኑሮት እነዚህ ነገሮች ተሟልተው ጽላቱ ከሌለ ታቦቱ ዜሮ ነው ማለት ነው። ምን ይሰራል? ስለዚህ ዘጸአት ምዕራፍ 25 ላይ ያለውን ነገር ልናገርና ወደ ሌሎቹ ክፍል ይሄዳሉ። እነዚህ ነገሮች መሟላት መቻል አለባቸው። ዘጸአት ምዕራፍ 25 ላይ እንግዲህ ርዝመቱን እግዚአብሔር ነው የተናገረው፣ ቁመቱን እግዚአብሔር ነው የተናገረው፣ ቁሱን የመረጠው እግዚአብሔር ነው። ከዛ በኋላ እግዚአብሔር እንደዚህ አለ፣ የስሬት መክደኛውን በታቦቱ ላይ ታደርገዋለህ፣ እኔም የምሰጥህን ምስክር በታቦቱ ውስጥ ታኖራለህ ካለ በኋላ በዚያም ካንተ ጋር እገናኛለሁ። አሁን ታቦቱን ታቦት የሚያደርገው ህላዊ እግዚአብሔር የእግዚአብሔር መገኘት ነው ማለት ነው። ያለበለዚያ ቁስ ይሆናል፣ ቁስ ብቻ ይሆናል። ስለዚህ ምን አለ እግዚአብሔር? በዚያም ካንተ ጋር እገናኛለሁ፣ የእስራኤል ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስሬት መክደኛው ላይ ሁኜ እነጋገርሃለሁ ይላል። ይሄ ነው ዋናው ዓላማ። እግዚአብሔር የወርቅ ክምችት አይደለም የፈለገው፣ ከእስራኤል ጋር የሚነጋገርበት ታቦት ነው የፈለገው፣ ጽላት ነው የፈለገው፣ የስሬት መክደኛ ነው የፈለገው፣ ከሙሴ ከመሪው ጋር ማውራት ነው የፈለገው እግዚአብሔር። በምን በኩል? በታቦቱ በኩል። እግዚአብሔር የማይናገርበት ከሆነ ታቦት ታቦት አይደለም፣ ቁስ ይሆናል፣ ቁስ ይሆናል። እንደው እንኳን ሀብቱን አግኝተ ነው ወርቁን አግኝተ ነው ባለ አግኝተን ቻይና ምርታን አሜሪካ ምርታን ወርቁንም አውጥተ ነው ከደቡብም አምጥተ ነው ወርቁን ሰርተ ነው እግዚአብሔር ካልተናገረበት ታቦት በፍጹም ሊሆን አይችልም። ታቦትን ታቦት ያሰኘው ጽላትን ጽላት ያሰኘው እግዚአብሔር የሚያወራበት ስለሆነ ነው። እግዚአብሔር ካልተናገረበት እንዳልኳችሁ ሙሉን እንኳን ብናሟላ አሰርቱ ቃላትን ብንጽፍበት በወርቅ ብንሰራው የስሬት መክደኛ ቢኖረው በወርቅ ሁሉን እንኳን ብናሟላ እግዚአብሔር ካላወራበት የመርካቶ ቃል ነው የሚሆነው። የመርካቶ ቃል ነው የሚሆነው። ስለዚህ ታቦትን ታቦት ያሰኘው ምንድን ነው? እግዚአብሔር በዛ እናገራለሁ አይደል? መቅደስን መቅደስ ያሰኘው ህላዊ እግዚአብሔር የእግዚአብሔር መገኘት ስላለበት ነው። ይህን እንድናስተውል ፈልጌ ነው። እስኪ ወንድሞቼ ንገሩኝ፣ እግዚአብሔር ካልተናገረበት እንደው አሁን እንደው ሀብቱን አግኝተ ነው ታቦቱን ብንሰራው? በቃ ዲዛይኑን አወቅ ነው። ለምሳሌ ሁለት ክንድ ተኩል እርዝመት፣ አንድ ክንድ ተኩል ወርድ፣ አንድ ክንድ ተኩል ቁመት፣ በውጭና በውስጥ ወርቅ ለብጠን ቁጭ ብናደርገው ቁጭ ብለን ስናየው እግዚአብሔር ካላወራበት ምን ይሆናል? እንደዚህ አይነት ታቦት የበዛ ይመስለኛል። ሰው ሰራሽ ታቦቶች እግዚአብሔር አያወራባቸውም፣ እግዚአብሔር አይናገርባቸውም። እግዚአብሔር እንዲሰራ የፈለገው ታቦት ግን የእግዚአብሔርን ድምፅ የሚያመጣ ነበር። በብሉይ ኪዳን የእግዚአብሔር ድምፅ የሚሰማበት ነበር ልላችሁ ፈልጌ ነው። ይሄ መቅደሱ እግዚአብሔር ከሌለበት ተሰራ ቁስ ብቻ ይሆናል እና ልናደንቀው እንችላለን ማለት ነው። እና ትልልቅ ህንፃ ይሆናል ቤተ መቅደስ እግዚአብሔር ከሌለበት፣ ዝም ብሎ ህንፃ ብቻ፣ ዝም ብሎ መጋረጃ ብቻ ይሆናል። ቤተ መቅደሱን ቤተ መቅደስ ያሰኘው እግዚአብሔር ነው። ለምንድን ነው ይህን ያልኩት? ለምሳሌ ዘጸአት ምዕራፍ 30 ላይ ያነበባችሁትን እሱን ይቅርታ 40 ላይ ያለውን የመጨረሻውን ክፍል ላነበው። ከ33 ላይ እንደዚህ ይላል፣ ቤተ መቅደሱ አጠቃላይ እንግዲህ ተሰርቶ ካለቀ በኋላ ቅድም ወንድሞቼ ተናግረውታል፣ ቤተ መቅደሱን የሰሩት ሰዎች ናቸው በእግዚአብሔር ትእዛዝ መሰረት
ያንዳንዷ ነገር ተሰርታ ካለቀች በኋላ ያ ግዑዝ ሆኖ እንዳይቀር ቆስ ሆኖ እንዳይቀር ህላዊ እግዚአብሔር እንዳለው መገኘት ነበረበትና ዘጸአት ምዕራፍ 40 ላይ እንደዚህ ይላል። ከቁጥር 32 ላይ ወደ መገናኛው ድንኳን በገቡ ጊዜ ወደ መሠዊያው በቀረቡ ጊዜ ይታጠቡ ነበር ካለ በኋላ በማደሪያውና በመሠዊያው ዙሪያ በአደባባዩም ተከለ የአደባባዩን ደጃፍ መጋረጃ ዘረጋ እንዲሁም ሙሴ ሥራውን ምን አለ ፈጸመ ካለ በኋላ ሁሉም ነገር ከተጠናቀቀ በኋላ ደመናውም የመገናኛውን ድንኳን ከደነ የእግዚአብሔርም ክብር ማደሪያውን ሞላው። ደመናውም በላዩ ስለነበረ የእግዚአብሔር ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። አሁን ቅድም ወንድሞቼን ተናግረውታል። እንግዲህ ሁሉን ነገር አሟልተን የእግዚአብሔር መገኘት ከሌለበት ቤተ መቅደስ ቤተ መቅደስ አይሆንም። ተራ የመንደር ቤት ነው የሚሆነው። ቤተ መቅደሱን ቤተ መቅደስ ያሰኘው በብሉይ ኪዳን ህላዊ እግዚአብሔር የእግዚአብሔር መገኘት ድምጽ እግዚአብሔር የእግዚአብሔር ድምጽ የሚሰማበት የእግዚአብሔር መልእክት የሚሰማበት ኃጢአተኛ ይቅር የሚባልበት ምህረት የሚደረግበት አምልኮተ እግዚአብሔር የሚደረግበት እግዚአብሔርን በግልጽ የሚታይበት መሆኑን ከብሉይ ኪዳን መጽሐፍ እንመለከታለን። ይሄ ክብር ስቅል ላይ ማለት ነው። እግዚአብሔርን በመበደላቸው ስርዓቱን በመጣሳቸው አስሩን የቃል ኪዳን የተባለው ትክክለኛ ነገር በመጣሳቸው ይሄ ክብር ተነስቶ ሄዷል። ትዚላችሁ እንደሆነ እና እግዚአብሔር የግሪን መረገጫ ለአሳልፍ ይሰጥቻለሁ አፈርሳታለሁ ብሎ መቅደሷን እንኳን አፍርሶታል። እና እግዚአብሔር በመካከላቸው የኖረበት ዓላማ አለው። መቅደሱ ነው በመካከላቸው ሲኖር አልጸየፋችሁም ብሏል። መጀመሪያ ያነበብ ነው ማለት ነው። ስለዚህ እግዚአብሔር በህዝቡ መካከል ሲኖር ህዝቡም እግዚአብሔርን ማክበር አለበት። እንደተባለው የመቅደሱ ክብር እግዚአብሔር ነው። ትዚ ቅድም ያነበብኩ ክፍል ላይ በሁለቱ ኪሩቤሎች መካከል ሆኜ አወራለሁ ነው ያለው። የእግዚአብሔር ትክክለኛ ዙፋን በመቅደሱ ሙሉ ቢሆንም ፍጹም ሙላቱ ያለው ቅድስተ ቅዱሳን በመትባለው ክፍል በስርየት መክደኛው ላይ ነው። ይሄ ደመና ሄዶ ያረፈ እዚህ ቦታ ላይ ነው። ትዚላችሁ እንደሆነ ልክ ገና ዘሌዋውያን ምዕራፍ 1ን ስንጀምር እግዚአብሔርም ከመገናኛ ድንኳን ውስጥ ሆኖ ሙሴን አናገረው ይላል። ተራራ ላይ ነበር አረን ተራራ ላይ ዘጸአት ምዕራፍ 19 ጀምሮ ከተራራ ላይ ነበር የሚያወራው። ና ይለዋል ተራራው ላይ ወጥቶ አውርቶ ይመለሳሉ። ልክ መቅደሱ ሲሰራለት 40 ላይ ገባ የእግዚአብሔር ክብር ገባ። ዘሌዋውያን አንድን ሄዳችሁ ብታዩት እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ማናገር ጀመረ ማለት ነው። ስለዚህ እግዚአብሔር የእግዚአብሔር ክብር የእግዚአብሔር መገኘት የእግዚአብሔር ዙፋን የእግዚአብሔር በሕዝቡ መካከል መሆኑ በደመና ይታያል። ስለዚህ ቅድም ያነበብነው ላይ ቀን በደመና አምዳ አለ እግዚአብሔር ሁሌ ለሊት በሳት አምዳ አብሯቸዋል ያቁት ያዩት ነበር። ስለዚህ ይሄ መቅደስ ያለ እግዚአብሔር ምንም ይበርዳል ማለት ነው። በመጋረጃ ስለሆነ ማይሆን ነገር ነው። ስለዚህ ትክክል የእግዚአብሔር ክብር ነበር። ክብራቸውም የእግዚአብሔር ክብር ነው። መገኘታቸውም የእግዚአብሔር ክብር ነው። ይሄ ክብር ነውና ይሄ ክብር ሲወጣ መቅደሷ እኮ ተቃጥላለች፣ ፈርሳለች፣ ወድማለች። እግዚአብሔር ራሱ ወጥቶ ማለት ነው ህቃው ነያተ ቅዱሳቱ ተማርከው ወደ ባቢሎን ሄደዋል። ፖይንቱ እሱ ስላል ነበር ማለት ነው። እና ተክክል ነው። እንደውም እዚህ ጋር አያይዤ አንድ ጥቅስ ላንብብ። እዚህ ዘጸአት 33:7 ላይ ሙሴም ድንኳኑን እየወሰደ ከሰፈር ውጪ ተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር፣ የመገናኛ ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ህዝቡ ሁሉ ይነሱ ነበር፣ እያንዳንዱ በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱ ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመናው አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ህዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ህዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር፣ ሙሴም ወደ ሰፈሩ ይመለስ ነበር ይላል። እዚህ ጋር ልክ ቅድም እንዳልነው እየተነቀለ የሚሄድ ነው። ህዝቡ ምድረ በዳ ነው ያሉት። ይሄዳሉ፣ ልክ ጉዟቸውን እግዚአብሔር እዚህ ጋር አረፉ ሲላቸው ይተክላሉ። ከሰፈር ውጭ ይተክለዋል በህዝቡ መካከል እግዚአብሔርን የፈለገ። ደግሞ በጣም የሚገርመኝ ነገር ይሄ ነው። ደግሞ እግዚአብሔር በህዝቡ መካከል ይመጣል፣ የፈለገው ወደ እሱ ይመጣል። እግዚአብሔር ፈልጎ እንግዲህ በህዝቡ መካከል መጥቷል። እግዚአብሔርን ደግሞ የፈለገ መስዋዕት ማቅረብ የፈለገ መስማት የፈለገ የተለያየ ነገር ማድረግ የፈለገ ወደ መገናኛው ድንኳን ይወጣ ነበር ይሄድ ነበር። እግዚአብሔር ፈልጎ እዚህ ከወረደ
ህዝቡ ደግሞ መፈለግ አለበት ማለት ነው። እግዚአብሔርን መታዘዝ መታን አለበት ማለት ነው። ስለዚህ ይሄ ሌላው እስራኤል ወደ ከምድረበዳ ጉዞ አልቆ ከናን ሲገባ እያንዳንዱ ነገድ 12 ነገድ ነበር፣ 12 ርስት ነበር። እግዚአብሔር ግን በየ12ቱም ነገድና በየ12ቱም ርስት ላይ መቅደስ ይሰራልኝ ብሎ አልተናገረም። ማደሪያ የትሆን ዘንድ ጽዮንን መርጫታለሁ በእሷም አድራለሁ ብሎ ጽዮንን መርጧል። የዳዊትን ከተማ ዳዊት ያቆረቆራትን ማለት ነው። ስለዚህ አንድ መቅደስ፣ አንድ ታቦት፣ አንድ መሰዊያ ነበር። ያንን ስርዓት ተከትለው እንዲሄዱ ነው እግዚአብሔር ፈለገው። ታቦትም ጸላትም መቅደስም ክህነትም ሳያባዙ እንደው እጫፍ ያለው ዳን ነው በላይ በኩል በሰሜን ያለ እሱም ቢሆን ይመጣታል እዚህ ኢየሩሳሌም ሲፈልግ እንጂ መቅደስ እዛ ረስን የምናስኬደኝ። እንደውም ትዝ ይላችሁ እንደሆነ ዮርባም የተባለው ንጉስ አረ ኢየሩሳሌም ድረስ ለምን ትሄዳላችሁ ብሎ ጥጃና ምናምን ሰርቶ ይኸው እዚህ ሰው አለ፣ ህዝቡን አስጨረሰው። ለምን? እግዚአብሔር አንድ መቅደስ ነው ያለው፣ አንድ መቅደስ ነው ያሰበው፣ አንድ ሰው ነው ያሰበው። እና ይሄ ታሳቢ መደረግ መቻል አለበት ማለት ነው። እሺ፣ አንድ ሁለት ነገር ሊጨምር። የመጀመሪያው አጫጭሮች አጠራጥር አድርጌ ነው። የመጀመሪያው የጸላቶቹ መጠን አልተገለጠም። ታቦት ይሄን ያክል በዚህ ይሄን ያክል ይሁን ተብሎ እርዝመቱ ወርዱ እና ቁመቱ ተነግሯል። የዕጣን መሰዊያው፣ የሚቃጠል መስዋዕት መሰዊያው ተነግረዋል። እንግዲህ ዋና ነገር ነው ያልነው የሁለት አካላት አሻራ ያረፈበት ነው፣ በሁለት ወገኖች የተሰራ ነው ያልነው ጽላት መጠኑ ምን ያክል እንደሆነ አይታወቅም። ስለዚህ ዛሬ ማንም ተነስቶ አይችልም። አንደኛው እሱ ነው። ሁለተኛው በጣም የሚገርመኝ ስለ ቤተ መቅደሱ ሳስብ በጣም የሚገርመኝ ነገር ቢኖር ምንድን ነው፣ በእስራኤል ሕዝብ መካከል ነው የሚተከለው። 12ቱ ነገዶች ዙሪያውን ነው የሚከቡት። ያለው የመግቢያ በር ግን አንድ ነው። ሁልጊዜ የሚገርመኝ ነገር ነው እሱ። የመግቢያው በር ደግሞ ከጠርዙ እስከ ጠርዙ ድረስ ነው። በአንደኛው በኩል መግቢያ እንዲሆን በተደረገለት በኩል ያለው የመግቢያው በር ከጠርዝ እስከ ጠርዝ ነው። መግባት የሚፈልግ ሰው ያለ ችግር የሚገባበት በቀላሉ የሚገፋ ነገር ነው። ጠባብ ብትሆን እንኳ ሲገፋፉ ምን ያደረጉት ነበር? ለመግባት ይቸገሩ ነበር፣ ተራ ለመጠበቅ ምናምን ምናምን። ይሄ ግን በጣም ሰፊ ነው፣ እነሱ የሚገቡበት ነው። ከሱም ይልቅ በጣም የሚገርመኝ ነገር ምንድን ነው፣ ከበሩ በስተጀርባ በኩል ያለው ነገድና የሰፈሩ ሶስት ነገዶች እና ከበሩ ፊት ለፊት የሰፈሩ ሶስት ነገዶች ወደ በሩ ለመድረስ የሚወስድባቸው ርቀት፣ የሚወስድባቸው ጊዜ፣ የሚያባክኑት ጉልበት፣ ድካማቸው እኩል አይደለም። በበሩ ፊት ለፊት የሰፈሩት ሶስት ነገዶች ለመግባት ቅርብ ነው መንገዳቸው። በበሩ በተቃራኒ በኩል ያሉት የሰፈሩት ነገዶች ደግሞ ወደ መቅደሱ ለመግባት ቢፈልጉ ዞረው መጥተው ነው የሚገቡት። ግን እነሱ ይርቃቸዋል ተብሎ በሩ ሁለት አልሆነም፣ ሶስት አልሆነም፣ አራትም አልሆነም። በጣም ይገርመኛል። እና ሐዲስ ኪዳኑ ስንመጣ ልናስተውለው የሚገባ ነገር እንዳለ እግዚአብሔር ለእስራኤላውያን ምን ያደረገበት ነው? ያስተማረበት ነው። ምክንያቱም በዚያ በር በኩል ካላለፉ እግዚአብሔር ወደሚገኝበት የክብር ስፍራ መድረስ አይችሉም። ወደሚቃጠል መስዋዕት መሰዊያው መቅረብ አይችሉም። ያቀረቡት መስዋዕት በካህኑ ወይም በሊቀ ካህኑ አማካኝነት ወደ ታቦቱ ገብቶ በእግዚአብሔር ፊት ምን አይደረግም? አይረጭም። ስርየት የሚባል ነገር አያገኘውም። ይሄ በጣም ልናስተውለው የሚገባ ነገር እንደሆነ አስባለሁ። እግዚአብሔር በብሉይ ኪዳን ዘመን ጀምሮ ገና ወደ እኔ ክብር መግባት የሚቻለው በአንድ መንገድ ብቻ ነው፣ በአንድ በኩል ብቻ ነው ብሎ ያሳየበትና ሐዲስ ኪዳን ላይ ስንመጣ ደግሞ ጌታ ኢየሱስ ክርስቶስን እንድናይ የሚያደርገን ትልቅ ነገር ነው ብዬ አስባለሁ። የእግዚአብሔር ስም ብሩክ ይሁን። አሜን። ሰፊ ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ የትምህርታችን ዋና ማዕከል የዕብራውያን መልእክት ነው። ዕብራውያን መልእክትን ስናነብ በተከታታይ ምዕራፍ 8 ላይ ደርሰናል። እዚህ ክፍል ላይ እንግዲህ እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆንን ያገለግላሉ የሚል ስለ ቤተ መቅደሱ የተነገረ ነገር ስላለ ከሱ ተነስተን ነው ብሉይ ኪዳንን የብሉይ ኪዳንን ቤተ መቅደስ እያየን እየተመለከትን ያለ ነው። እንግዲህ በብሉይ ኪዳን ቤተ መቅደስ በወንድሞቼ
የተማርነው የተነጋገርነው አንዱን ከአንዱ ሳንጥል እያንዳንዱ ዕቃ እያንዳንዱ የቤተ መቅደሱ ቁስ በእግዚአብሔር ምርጫ የተሰራ በእግዚአብሔር ፍላጎት የተሰራ መሆኑን ተመልክተናል አይተናል። የቤተ መቅደሱ ዕቃዎች በሙሉ መቀመጫቸውም በእግዚአብሔር ፍላጎት የተቀመጡ ወይም ደግሞ ቦታቸው በእግዚአብሔር የተመረጠ እንደሆነ ተመልክተናል። ይሄ ሁሉ ሆኖ እነዚህ ሁሉ ተሟልተው ዕቃዎቹ ሁሉ ተሟልተው እግዚአብሔር ካልተናገረበት ደግሞ ቤተ መቅደሱ የአንድ አካባቢ ቁስ ቦታ ወይም ደግሞ ትልቅ ቤት ሆኖ ነው የሚቀረው ማለት ነው። የሚፈልገው እግዚአብሔር ከሰዎች ጋር ወይም ከእስራኤላውያን ጋር መገናኘት ነው የሚፈልገው፣ ማውራት ነው የሚፈልገው፣ የልቡን ሐሳብ መናገር ወይም ፍላጎቱን ፈቃዱን መንገር ነው የሚፈልገው። ይሄ እግዚአብሔር ድምጹን ካላሰማበት ምን የለውም፣ ቤተ መቅደሱ ተራ ቤት ይሆናል ማለት ነው። ይሄን አይተናል። አሁን ደግሞ በወንድማችን በባዩ በኩል አንድ በር ነበር የነበረው። ለምን አንድ በር ሆነ? ሰው ሁሉ እስራኤላውያን ሁሉ በአራቱ ማዕዘን ለምን አይገቡ? አንቀጸ ህይወት እንዳልከው አነፍኖ ተጽድቆ ህይወትን የህይወት መንገድ እኔ ነኝ ያለው። በር አንድ ነው። ወደ እግዚአብሔር መግባት ቢፈለግ አንድ በር እንዳለ ያሳያል። አንዱ ይሄንን ልብ ልንለው ይገባል ማለት ነው። አንድ በር ነው የሚፈቅደው እግዚአብሔር፣ ሌላ በር የለም የሚለውን አሁን በወንድማችን ተመልክተናል። ሌላው ከዛ ቀደም ብሎ ወንድማችን ያሬድ ያነሳው ነገር አለ። አንድ ቤተ መቅደስ ለምን? እግዚአብሔር አንድ ነው። 50 እግዚአብሔሮች የሉም። አንድ እግዚአብሔር ካለ አንድ ቤተ መቅደስ ነው የሚያስፈልገው። ስለዚህ የጣዖታት ቤተ መቅደሶች የበዙት ጣዖታቶች ብዙ ስለሆኑ ነው። አማልክት የሚባሉት ብዙ ስለሆኑ ሰው እንደሚያመልከው መጠን እንደሚያመልከው አምላክ አይነት የብር ከሆነ የብር አይነት ቤተ መቅደስ ሊያን ለሚመጥን በሚችል ቤተ መቅደስ ይሰራል። አማልክት ይሆም ለአዛብ ዘወርቅ ወዘብሩር ግብረ እደጉ ዓለሚው አማልክት ነው የሚለው። ለኛ ለእግዚአብሔር ለኛ ግን አምላካችን እግዚአብሔር አንድ እግዚአብሔር ነው። ቤተ መቅደሱም አንድ ነው። ለምሳሌ ወንድሜ እንደተናገረው 12 ነገደ እስራኤል አለ። 12ቱ ነገደ እስራኤል 12 ቤተ መቅደስ አልሰሩ። ይሄ ትልቅ ከመጽሐፍ ቅዱስ የምንማረው ነው። እንዲሰሩ አልታዘዙ። ግን እኮ ምን አላቸው? ክልል ወይም ደግሞ የራሳቸው ርስት ቦታ አላቸው። በየርስቶቻቸው ይህን እንዲሰሩ አልታዘዙ። ስለዚህ በጣም በሰፊው ነው እየተመለከትን ያለ ነው። ሌላው ቀደም ብለን ካነሳነው አንዱ በምድረ በዳ የነበረ ቤተ መቅደስ ነው። የብሉይ ኪዳን የመጀመሪያው ቤተ መቅደስ ከእስራኤል ጉዞ ጋር የተያያዘ ቤተ መቅደስ መሆኑን ይቅርታ እንደው ቅደም ተከተሉንትን ባላደርገውም ከእስራኤል ጉዞ ጋር የተያያዘ ነው። የሚንቀሳቀስ ቤተ መቅደስ ነበር የተሰጣቸው፣ ሲሄዱ አብሮ የሚሄድ። ለምሳሌ እንደዚህ ይላል ዘጸአት ምዕራፍ 40 ከቁጥር 37 ላይ ወይም 36 ጀምሮ ያነበው፣ ደመናው ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር፣ ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። እዛ ቤተ መቅደሱ ላይ የእግዚአብሔር ደመና የእግዚአብሔር ክብር ነበረ መገናኛው ድንኳን ላይ። ስለዚህ ምን ማለት ነው? እግዚአብሔር እንሂድ ብሎ ሲነሳ ምልክት ሲሰጣቸው እስራኤል ሁሉ ምን ይላሉ ማለት ነው? ብድግ ይላሉ ማለት ነው። እግዚአብሔር ዝም ማለቱን የሚታየው መገናኛው ድንኳን ላይ የሚታየው ክብር፣ የእግዚአብሔር ምሪት፣ የእግዚአብሔር አመራር ቁጭ ካለ እስራኤል ቁጭ ይላል፣ ያርፋል። ስለዚህ እስራኤላውያን ለመንገዳቸው ምሪትን የሚቀበሉበት ቦታ ሆኗል ማለት ነው፣ ያ ሁሉም እያዩት። ስለዚህ ደመናው ሲነሳ እስራኤል ጓዙን ሰትሮ ወደ ከነአን ይጓዛል። ደመናው ደግሞ ሲያርፍ ረፉ ሲላቸው እግዚአብሔር ደመናውን ያሳርፋል፣ እስራኤላውያን ያርፋሉ ማለት ነው። ስለዚህ ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበርና እሳትም በሌሊት በዚያ ነበርና ይላል። ስለዚህ ቤተ መቅደሱ የእግዚአብሔርን መገኘት በሚገባ ያሳይ ነበር አይደል? በግልጽ ነው የሚያሳየው። እግዚአብሔር ስም የተባረከ ይሁን። ደስ አይልም? እንደው መሪዎችን እንኳን ብቻ አይደለም፣ እንዲህ ብለህ ስታይ እግዚአብሔር ማንም ሰው እግዚአብሔር እንዳለ ያሳያቸዋል። ማንም እስራኤላዊ ይሄ ራሱ አንድ የሚገርም ነገር ነው ማለት ነው። ምን ለማለት ነው የፈለግኩት? ቤተ መቅደሱ እግዚአብሔር ከሌለበት ወይም የእግዚአብሔር መገኘት ካልታየበት ቤተ መቅደስ አይደለም። ይሄ መለኪያው ነው። የአንድ ቤተ መቅደስ መለኪያው ዲዛይኑ፣ የህንፃው ግንባታ ማማር፣
በውስጡ ያለ ቁስ ማማር ከወርቅ የተሰራ መሆኑ ከብርን የተሰራ መሆኑ ከናስ የተሰራ መሆኑ አይደለም እግዚአብሔር የሚገኝበት መሆኑ ነው። እግዚአብሔር ስም የተባረከ ይሁን። ያ ነበር የብሉይ ኪዳን ቤተ መቅደስ። ትንሽ እንደው እንድትናገሩን ፈልገው ይሄ በብዙ ጊዜ ያነሳ ነው ማን ላይ ነው? ሙሴ ቤተ መቅደስ ላይ ነው። ሰሎሞን ቤተ መቅደስ ላይ የምታነሱት ነገር ስላለ ተመሳሳይ የሆነ ነገር ስላለ ትንሽ ብናነሳ በኋላስ ይሄ ነገር ቀጥሏል ወይ? እግዚአብሔር ሙሴን ምንድነው ያለው? ማን ነው ዳዊትን ምንድነው ያለው? እግዚአብሔር ሰሎሞንን ምንድነው ያለው? ይሄው ነገር እንዲቀጥል ነው የፈለገው ወይስ የተለየ ነገር አለ? እንግዲህ እስካሁን በተነጋገርናቸው ነገሮች ላይ ተጨማሪ ነገር ካለ ተጨማሪ ነገር ምንድነው ማክለው? በተለይ እስቲ አሁን መጨረሻ ላይ ካነሳው እንኳን ብጀምር ዘውልቅ 9 ላይ አንዱ የዚህ አገልግሎት የዚህ መቅደስ አገልግሎት እግዚአብሔር ህዝቡን ይመራቸው ነበር ከግብጽ እስከ ከነአን በምድረ በዳ ላይ ይመራቸው ነበር የሚለው የደመናው ነገር ትንሽ ጥቅስ ለመደገፍ ነው። የዘውልቅ 9 ላይ በእግዚአብሔር ትእዛዝ የእስራኤል ልጆች ይጓዙ ነበር በእግዚአብሔር ትእዛዝ ይሰፍሩ ነበር ይላል። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በሰፈራቸው ይቀመጡ ነበር ይላል። ይሄ ሙሉን ተመልካቾቻችን ያነቡት። ቁጥር 22 ላይ ደግሞ ደመናው 2 ቀን ወይም 2 ወይም ወር ወይም 1 አመት ቆይቶ በማደሪያው ላይ ቢቀመጥ የእስራኤል ልጆች በሰፈራቸው ይቀመጡ ነበር ይላል። ስለዚህ ደመናው አንዱ መቅደሱ ደመናው ስላለ እስራኤላውያንን የሚመራ እስራኤላውያንን የሚጠብቅ እስራኤላውያንን ዙሪያውን ከቦ ያለ እግዚአብሔር የሚመራቸው የሚጠብቃቸው እሱ እንደሆነ በደመናው አንዱ የሚታይ ነው። ምክንያቱም ቁጥር 23 ላይ በእግዚአብሔር ትእዛዝ ይሰፍሩ ነበር በእግዚአብሔር ትእዛዝ ይጓዙ ነበር እግዚአብሔር ሙሴን እንዳዘዘ እንደዚሁ ያደረገ ይላል ማለት ነው። ስለዚህ መቅደሱ የመቅደሱ በመካከላቸው መኖር አንደኛው መጨረሻ ላይ ከተነሳው ሐሳብ ስነሳ እስራኤልን በምድረ በዳ የሚመራ ለእስራኤል ድምጽ የሆነ የትም ከነአንም ገብተው እግዚአብሔርን የሚሰሙበት እንደሆነ አንዱ ያሳያል። ሌላው የሚጨምረው በዚህ ላይ እግዚአብሔር አምላክ በመካከላቸው ነው። በነገራችን ላይ እስራኤላውያን ሌሎች አማልክቶች በጦርነት አይታችሁ እንደሆነ ጦርነቱ የህዝብ አይሆንም አንዳንዴ የአማልክት ጦርነት ነው። የእስራኤል አምላክ ተብሎ የተጠራው ለምንድን ነው? እግዚአብሔር የእስራኤል አምላክ ተብሎ የተጠራው በመካከላቸው አለ ያያል ማህበረሰቡ። እንደነ ያቺ ሴት የጋለማዊት የተራብ እኮ እግዚአብሔር ከእናንተ ጋር እንደሆነ እናውቃለን ሌሎች አማልክቶችም እንዳሉ ማለት። ስለዚህ እግዚአብሔር በመካከላቸው በመሆኑ ህዝቡ አምላክ እንዳለው በድፍረት የሚናገርበት ድፍረትን የሚያገኝበት እያለ ያሳይ። እንደውም እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል ኤርሚያስ። እግዚአብሔር አጠገባቸው ነው ያለው፣ እግዚአብሔር በመካከላቸው ነው ያለው። ይሄንን ድፍረት ሰጥቷቸዋል። ሌላው የኃጢአት መስዋዕት ያቀርባሉ አይደል? ህዝቡ ምንም የተቀደሰ ህዝብ ቢሆን የእግዚአብሔር ህዝብ ቢሆንም ለኃጢአት መስዋዕት ማቅረብ መቻል አለበት። የሰው ልጅ በሙሉ ስለ ኃጢአት ይጠይቃሉ። አሁን እግዚአብሔር እስራኤላውያንን ቢቀርብም እስራኤላውያንን በኃጢአት ይጠይቃሉ። ይሄን የሚያቀርቡት ወደ እግዚአብሔር ብቻ። የኃጢአት መስዋዕት የሚቀርበው እግዚአብሔር በመካከላቸው ስላለ ለዚህ ለኃጢአት መስዋዕት መሰዊያ የሚሆን ቅድም ትዝ ይላችሁ እንደሆነ የናስ መሰዊያ ሰርተናል። እዛ ወስደው ነው የሚሰውት ካህናት ባለፈው ይህም በእርግጥ ወደፊት የመስዋዕት ስርዓት ላይ በሰፊው የምናየው ቢሆንም አንዱ ዓላማው የኃጢአት መስዋዕት ያቀርባሉ፣ የምስጋና መስዋዕት ያቀርባሉ። የት ይዘው ይሄዱ? ወንዝ ይዘው ይሄዱ። በጣም እግዚአብሔር ጠንቃቃ አምላክ እኮ ነው። እንደ ሌሎች አማልክት እንዳይባክኑ ወደማይፈለግ እና ወደ ጣዖታቶች እንዳይሄዱ እግዚአብሔር በመካከላቸው እውነተኛ አምላክ በመካከላቸው ሆኖ መስዋዕታችሁን እንኳን የምስጋና መስዋዕታችሁን እንኳን ይዛችሁ ኑ ብሏል። የት? መቅደስ። ስለዚህ ወይ በውሃ ዳር ወይ በወንዝ ዳር ወይ ዛፍ ላይ እየሰው አይጨነቁም ማለት ነው። ለባዕድ አምልኮ እንዳይጋለጡ እግዚአብሔር ምን እያረጋቸው ነው? እያስጠነቀቀ እየረዳቸውም ነው። እግዚአብሔርን የሚያመልኩበት ስፍራ፣ ለእግዚአብሔር መስዋዕት የሚያቀርቡበት ስፍራ፣ ለእግዚአብሔር የኃጢአት መስዋዕት የሚያቀርቡበት ስፍራ ይህ መቅደስ እንደሆነ የብሉይ ኪዳን መቅደስ አገልግሎቱ ፈንተው ያለ እንደሆነ ያሳየናል የሚለውን ለመጨመር የእግዚአብሔር ስም የተባረከ ይሁን። እንግዲህ የዚህኛውን ክፍል የብሉይ ኪዳንን ቤተ መቅደስ በሰፊው ነው የተመለከትነው። አሁንም እንመለከታለን። አንድ ነገር ግን ላንሳና ልደምድም። ይሄኛውን ዳዊት የእግዚአብሔርን ቤተ መቅደስ ለመስራት አስቦ ተነስቶ ነበረ።
በማይንቀሳቀስ ሁኔታ የሙሴ የተሰራው በመገናኛው ድንኳን በሚንቀሳቀስ ሁኔታ ነው በሙሴ የተሰራው። በሰሎሞን ደግሞ የማይንቀሳቀስ ቤተ መቅደስ ተሰርቷል። ይህም ቤተ መቅደስንም አንድ ነገር ጠቆም አድርጌ ማለፈልጌ ነው። አንድ ቦታ የተሰራው ቤተ መቅደስ ምን አይነት ቤተ መቅደስ እንደነበረ አንደኛ ዜና መዋዕል ምዕራፍ 28 ላይ እንደዚህ ይላል ከቁጥር 19 ላይ ዳዊትም የእስራኤልን ሁሉ ምሳሌ አውቀ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ቤተ መቅደሱን ሊሰራ ሲፈልግ ዳዊት በምን አይነት ሁኔታ መስራት እንዳለበት የሁለተኛው ቤተ መቅደስ ይሄ ማይንቀሳቀሰው እንኳን ቤተ መቅደስ ዲዛይኑን የሰጠው እግዚአብሔር እንደሆነ እንድናስብ ፈልጌ ነው። ዳዊትም ልጅ ሰሎሞንን ጠንክር አይዞህ አድርገውም አምላክ እግዚአብሔር አምላክ ካንተ ጋር ነውና አትፍራ አትደንግጥ ለእግዚአብሔር ቤት አገልግሎት የሚሆነውን ሥራ ሁሉ እስኪፈጽም ድረስ እርሱ አይተውህም አይጥልህም ይላል። ምክንያቱም ዲዛይኑን የሰጠው ማን ስለሆነ እግዚአብሔር ስለሆነ። ስለዚህ ሰሎሞንም የእግዚአብሔርን ቤተ መቅደስ ሰርቶ ከጨረሰ በኋላ እግዚአብሔር ባለው መስፈርት ልክ ስለተሰራ መጨረሻ ላይ ክብሩን አሳይቷል ማለት ነው። ስለዚህ ይህንን ያህል ስለ ብሉይ ኪዳን ቤተ መቅደስ ከተነጋገር አሁን የብሉይ ኪዳን ቤተ መቅደስ እስከ መቼ ነበር አገልግሎቱ? ዘላለማዊ ነበር ወይ? ዘላቂ ቋሚ የሚባዛ ነበር ወይ? ወይም ደግሞ ዘላቂ ነበር ወይ በእስራኤል? እግዚአብሔር አምላክ ይባርካችሁ። ስለተከታተላችሁን እናመሰግናለን። ላይክ እና ሼር አድርጉት። በሚቀጥለው ክፍለ ጊዜ ደግሞ በድጋሚ እንገናኛለን። ወስብሐት ለእግዚአብሔር። Thank you.